ሰላም ጤና ይስጥልን የተከበራችሁ የሃናና ዲስለታዊ ዜና ተከታታዮቻችን እንደምን አላችሁ? የአማራ ህዝብ ኃይል ፋኖ ተጠባባቂ ስራ አስፈጻሚ ጥላሁን አበጀና የኮማንዶ አሰልጣኙ ናትናኤል በመንግስት ከታፈኑ ዛሬ 3ኛ ቀናቸው ቢሆንም እስካሁን እንዳሉ አይታወቅም። መንግስት ሰሞኑን የአርበኛ ዘመነ ካሴ ሹፌር የኮማንዶ አሰልጣኝ ናትናኤልንና የአማራ ህዝብ ኃይል ፋኖ ተጠባባቂ ስራ አስፈጻሚውን ጥላሁን አበጀን ያፈናቸው ሲሆን እስካሁን እንዳሉ አለመታወቁ በቤተሰቦቻቸውና በትግል አጋሮቻቸው ዘንድ ከፍተኛ ጭንቀትን ፈጥሯል። የአማራ መወረር አሳስቧቸው በቻሉት አቅም ህዝባቸውን አደራጅተው ትነግን ለመመከት ባደረጉት ከፍተኛ የሆነ ንቅናቄ ከትነገር ፊት ለፊት ተጋፍጦ ከፍተኛ ድል በማስመዝገብና በርካታ ጓዶቻቸውን ያጡት የአማራ ህዝብ ኃይል ፋኖ መሪዎች ዛሬ መንግስት እያሳደዳቸውና በፈና እያሰራቸው ይገኛል። አማራን ከጥፋት ለመከላከል መደራጀት ወንጀል በሆነበት በዚህ ዘመን ፊት ለፊት አማራን እያደራጀ የሚገኙት የአማራ ህዝብ ኃይል ፋኖ ከፍተኛ አመራሮች እንዲሁም አባላቶቻቸው ዛሬም ከያሉበት አራስ ፈላጊ እንግልትና ወከባ ድብደባና እስር እየተደረሰባቸው ሲሆን የአርበኛ ዘመነ ካሴን መንግላታት ሌላው አማራ ለምን በዝምታ ይመለከታል የሚሉ አስተያየት ሰጪዎች እየበዙ ይገኛሉ። ከዚህ ጋር በተያያዘ አርበኛ ዘመነ ካሴ ላይ የቀረበበት ክስ እንደሚያሳየው ከሆነ ግንቦት 12 ቀን 2014 ዓ.ም ተመረተ መንግስት በይፋ በከባድ መሳሪያ ጦርነት በከፈተበት ወቅት ራሳቸውን ለመከላከል ባደረጉት የተኩስ ልውውጥና ተልእኮ ተሰጥቶት ዘመነ ካሴን ለመግደል ለአመታት ከሌላ ቦታ መጫ ወረዳ በዙር በመሄድ የዘመነ ካሴን መውጫ መግቢያ ሲያጠና የነበረው የፖሊስ አባል ማንነቱ ባልታወቀ ጥይት ተመቶ የተገደለ ሲሆን ዛሬ ላይ ግን ዘመነ ካሴ የፖሊሱ ገዳይ ነው ተብሎ ክስ ቀርቦበታል። የሚያሳዝነው ደግሞ ከክሱ ዝርዝር ውስጥ የሚነበብ አራት ነገር እንደሚያስረዳው ከሆነ አርበኛ ዘመነ ካሴ ላይ የአማራ ልዩ ኃይል ጣና ብርጌድ ሙሉ በሙሉ ለግድያ እንደዘመተ የሚያሳይ ሲሆን የተገደለውም ፖሊስ በተመለከተ አቃቢ ሕግ ምስክር ያቀረባቸው የጣና ብርጌድ አዛዦች መሆናቸው ነው። ነገር ግን በስሜት የተጠቀሱት የአማራ ልዩ ኃይል ጣና ብርጌድ አዛዦች በአርበኛ ዘመነ ካሴ ላይ አንመሰክርም በማለት ክሱን መቃወማቸውን ሃናና አዲስ ከታማኝ ምንጮቹ አረጋግጧል። በሌላ መረጃ የቅማንት ኃይሎች ከትህነግ ኃይሎች ጋር ተቀናጅተው ጥቃት ከፈቱ ተባለም። ከሱዳን የገቡ ናቸው የተባሉ ታጣቂዎች በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ በኩል ጥቃት መክፈታቸውን ሃናና አዲስ ሰምተዋል። ሰኞ መስከረም 30 ቀን 2015 ዓ.ም በመተማ ወረዳ በሬ እንዲሁም ሻሮ በሚባሉ ተራሮች አቅጣጫ ውጊያ ከፍተው የነበሩት የቅማንት ኃይሎች ከትህነግ ኃይል ጋር በመጣመር እንደሆነ ሃናና አዲስ አረጋግጧል። በተጠቀሱት ቦታዎች ሁለቱ ኃይሎች ከሌሊቱ 11 ሰዓት ጀምሮ ጥቃቱን እንዳደረሱ የተናገሩት የመተማ ወረዳ የሚዲያ ልማት ቡድን መሪ አቶ ልሳነ ወርቅ ጸጋይ በጥምር ጦሩ ተመተው በመመለሳቸውን ገልጿል። ጽንፈኛው የቅማንት ኃይልና ትህነግ በቅንጅት ጥቃቱን የከፈቱት ወደ መሃል መሻገሪያ ለማበጀት አስበው ነበር ሲሉ አክሏል። አካባቢውን የሚቆጣጠረው የመከላከያ ሰራዊት የአማራ ልዩ ኃይልና ሚኒሻ ያቀፈው ጥምር ጦር ጥቃት አድራሾቹን ከመመከት ባለፈ በአካባቢ ሰርቶ የነበረውን አንድ ምሽግ ማስለቀቁን አቶ ልሳነ ወርቅ ጠቁመዋል። ሱዳን በጥቃቱ አለችበት ወይም የለችበትም ለማለት የሚያስደፍር ነገር የለም። ሆኖም ግን ቦታ ሰጥታችኋለች፣ እዚያ ነው ተጠልሎ ያሉት በማለት ስለ አቅጣጫዎቹ መነሻ ኃላፊው ገልጸዋል። በመተማ በኩል በተደጋጋሚ ተመሳሳይ ጥቃቶች ከሱዳን በሚነሱ ኃይሎች እንደሚቃጣ የስረዱት አቶ ልሳነ ወርቅ በጥምር ጦሩ ጥረት እንደሚከሽፍም ገልጸዋል። ጥቃቱ ስለደረሰው ሰብአዊም ሆነ የንብረት ጉዳት ኃላፊው ከመግለጽ ተቆጥቧል። የሰሞኑ ጥቃት የተፈጸመባቸው አካባቢዎች ለገንዳ ውሃ እንዲሁም ለመተማ ዮሐንስ ከተሞች ቅርብ መሆናቸውን ተናግሯል። የመንግስት ኮሚኒኬሽን አገልግሎት ነሐሴ 25 2014 ዓ.ም መግለጫም ያለ ጦር መኖር የማይችለው ትህነግ በወልቃይትና በሱዳን ድንበር አካባቢ ወረራ ከፍቷል ሲል ማስታወቁ ይታወሳል። በአሁኑ ጊዜ ሶስተኛ ዙር የትህነግ ወረራ እንደቀጠለ ሲሆን የሰሞኑ የመተማ ጥቃት የጦርነቱ አካል መሆኑ አለመሆኑን ከመንግስት ኮሚኒኬሽን አገልግሎት መረጃ አልወጣም። በሌላ መረጃም በአዲስ አበባ ተማሪዎች የኦሮሚያ መዝሙራን ዘምር ማለታቸውን ተከትሎ የርዕሰ መምህራንና መምህራን መታሰራቸውን ሃናና አዲስ ሰምቷል። በቅርቆስ ክፍለ ከተማ የፈለግ ዮርዳኖስ ትምህርት ቤት የኦሮሚያ ባንዲራን ሰቅልም ያሉና ተቃውሞ የነሱ ተማሪዎችን ተከትሎ የትምህርት ቤቱ ርዕሰ መምህር፣ ምክትል ርዕሰ መምህራን፣ ሌሎች ሶስት መምህራን መታሰራቸውን የሃናና አዲስ ምንጮች
አረጋግጦልናል። ጥቅምት 3 ቀን 2015 ዓመተ ምህረት ጠዋት ላይ የኦሮሚያ ክልል መዝሙሯን ዘምርም የኦሮሚያ ባንዲራም አንሰቅልም ያሉ የቂርቆስ ክፍለ ከተማ የፈረገ ዮርዳኖስ ትምህርት ቤት ተማሪዎችን ተቃውሞ ተከትሎ የአዲስ አበባ ከተማ አስተዳደር ወደ ትምህርት ቤቱ ፖሊስ በማሰማራት ከሰዓት በኋላ ከቀኑ 9 ሰዓት ላይ የትምህርት ቤቱን ርዕሰ መምህር ጨምሮ ሌሎች መምህራንን ወደ እስር ቤት መውሰዳቸውን ሀነን አዲስ ሰምተዋል። ፖሊስ ቃላቸውን ሳይቀበል በጣቢያው በአምባገነንነት እንዲያርማድረጉን ሀነን አዲስ አረጋግጧል። የአካባቢ ምንጮች ዋግ በማድረግ የሀነን አዲስ ምንጮቻችን እንዳስረዱት የታሰሩት የትምህርት ቤቱ ርዕሰ መምህር አቶ ኤርሚያስ፣ ምክትል ርዕሰ መምህር አቶ ስቲፋኖስ እና አለሙና ሌሎች 3 መምህራን መሆናቸውን ለማወቅ ተችሏል። በሌላ መረጃ በምዕራብ ጎንደር ዞን የመንግስት ኃይሎች በወሰዱት የማጥቃት እርምጃ ለሁለት ዓመት በታጣቂዎች ቁጥጥር ስር የነበሩ አካባቢዎች መመለሳቸውን የአካባቢው ነዋሪዎች ተናገሩ። በሱዳን ኑባ ተራሮች መሽጎ የሚገኘው አማጺ ቡድን 9 ጦር እስረኞች ለሱዳን መንግስት አስረክቧል። የአማጽያኑ እርምጃ መንግስት ከአማጽያኑ ጋር በደቡብ ሱዳን አሸማጋይነት ለደረሱት የስምምነት ዘላቂነት መልካም አጋጣሚ ቢፈጥር እንደሚችል ተስፋጭሯል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያ ከዩክሬን 4 ግዛቶችን ወደ ግዛቷ ማካለሏን አውግዟል። ብራሰልስ ውስጥ የተሰባሰቡ የአሜሪካ መራሹ የሰሜን አትላንቲክ የጋራ መከላከያ ድርጅት በእንግሊዝኛ ምህጻሩ ኔቶ 50 ያህል ሀገራት በዩክሬን አዲስ የጦር ሚሳይል መሳሪያ ለመስጠት ተስማምቷል። በተመሳሳይ ዩክሬን ኔቶን የምትቀላቀል ከሆነ 3ኛ የዓለም ጦርነት ይነሳል ሲሉ የሩሲያ ባለስልጣናት አስጠንቅቋል። ፕሬዚዳንት ፑቲን የኔቶ ወደ ቀድሞ ሶቪየት የማደርገውን መስፋፋት ተገቢ አለመሆኑን በተደጋጋሚ አስጠንቅቋል። የሩሲያ ባለስልጣን በዩክሬን ያለው ግጭት ወደ 3ኛ የዓለም ጦርነት ያቅዳል ብሎ ማስጠንቀቃቸውን ሮይተርስ ዘግቧል። ዩክሬን በአሜሪካ በሚመራ የኔቶ ወታደራዊ ጥምረት ውስጥ የምትገባ ከሆነ ዩክሬን ያለው ግጭት ወደ 3ኛ የዓለም ጦርነት እንደሚያድግ የሩሲያ የጸጥታ ምክር ቤት አባላት ተናግሯል። የሩሲያ ፕሬዝዳንት ፑቲን በፈረንጆች መስከረም ወር 18% የሚሆነውን የዩክሬን ግዛት መቀላቀል በይፋ ካወጁ ከጥቂት ሰዓታት በኋላ ፕሬዝዳንት ቮሎዲሚር ዜሌንስኪ የኔቶ አባል ለመሆን ፈጣን ጥሪ አቅርቦ ነበርም። የዩክሬን ሙሉ የኔቶ አባልነት በጣም ሩቅ ነው፣ ምክንያቱም ሁሉም የህብረቱ 30 አባላት ፈቃዳቸውን መስጠት አለባቸው። ኬት እንዲህ አይነት እርምጃ ወደ 3ኛ የዓለም ጦርነት እንደሚያሸጋግር ጠንቅቃ ታውቃለች ሲሉ የሩሲያ ጸጥታ ምክር ቤት ምክትል ጸሐፊ አሌክዛንደር ቬኔሪክቶቭን ለታስ ዜና ወኪል ተናግሯል። የፍትህ ነገር የጸጥታ ምክር ቤት ጸሐፊ ኒኮላይ ፓትሮሾቭ ምዕራባውያን የዩክሬን የኔቶ አባልነት የሚያስቀጥለው መዘዝ ስለሚረዱ የዩክሬን ማመልከቻ ፕሮፓጋንዳ እንደሆነ ይሰማኛል ብለዋል። እንደ አይነቱ እርምጃ ራስን የማጥፋት ባህሪ በኔቶ አባላት ራሳቸውን የተረዱት ነው ብለዋል። ፕሬዚዳንት ፑቲን የኔቶ የምስራቅ መስፋፋት በተለይም ወደ ቀድሞ ሶቪየት የማደርገውን መስፋፋት ተገቢ አለመሆኑን በተደጋጋሚ አስጠንቅቋል። በሌላ መረጃ በትነግና በኢትዮጵያ መንግስት መካከል የሚደረገው ድርድር ሳይጀመር ከሸፈ። ጦርነቱ ከትግራይ አልፎ እስከ መሃል ሀገርና አፋር ክልል ተስፋፍቶ ያደረሰውና ያደረሰ ያለው ጉዳት ከበርካታ አስርት ዓመታት ወዲህ በአገሪቱ ደርሶ የማያውቅ እንደሆነ ነው የሚታወነው። የአፍሪካ ህብረት፣ የአውሮፓ ህብረትና አሜሪካ ልዩ ልዑካኖች አካባቢው በመደብደብ ጭምር ጦርነቱ እንዲቆም ጥሪ እያደረጉ እንደሆነ ተደጋግሞ ይገለጻል። ጦርነቱ ከትግራይ አልፎ እስከ መሃል ሀገርና አፋር ክልል ተስፋፍቶ ያደረሰውና እያደረሰ ያለው ጉዳት ከበርካታ አስርት ዓመታት ወዲህ ታይቶ የማይታወቅና መሪም ነው። ምክንያቱም ተነገ የትግራይን ህዝብ ሙሉ በሙሉ በሚባል ደረጃ ወደ አማራ ክልል ለጅምላ ጭፍጨፋና ለዘረፋ እንዲሁም ለሀብት ንብረትና ለሰብአዊና ቁሳዊ ውድመት እያዘመተ በመሆኑ ነው። በተለይ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞ ናይጄሪያ ፕሬዚዳንት ኦባሳንጆ ደጋግሞ ወደ መቀሌ በመሄድ ጭምር ሁለቱ ወገኖች ተገናኝተው በመወያየት ጦርነቱን አቁሞ ሰላም እንዲፈጥሩ ለማድረግ ሲጥሩ ቆይቷል። ከብዙ ጊዜ ጥረት በኋላ የአፍሪካ ህብረት ከዋናው የሰላም አደራዳሪ ኦባሳንጆ በተጨማሪም የቀድሞ ኬንያ ፕሬዝዳንት ኡሁሩ ኬንያታን እና የቀድሞዋን ደቡብ አፍሪካ ምክትል ፕሬዝዳንት ፉምዚሌ ሙላምቦ ልጉካን በተጨማሪ አደራዳሪነት በመሰየም ባለፈው ቅዳሜ ሁለቱን ወገኖች በደቡብ አፍሪካ ትሪቶሪያ ለማገናኘት ቀጠሮ ተይዞ ነበር። ነገር ግን አልተሳካም። የአፍሪካ ህብረት ከዋናው የሰላም አደራዳሪ ኦባሳንጆ በተጨማሪ የቀድሞውን የኬንያ ፕሬዝዳንት ኡሁሩ ኬንያታን እና የቀድሞዋን ደቡብ አፍሪካ ምክትል ፕሬዝዳንት ፉምዚሌ ሙላምቦ ልጉካን በተጨማሪ አደራዳሪነት በመሰየም ባለፈው ቅዳሜ ሁለቱን ወገኖች በደቡብ አፍሪካ ትሪቶሪያ ለማገናኘት ቀጠሮ ተይዞ ነበር። ነገር ግን አልተሳካም።
የተከበራችሁ የሐናን አዲስ ቤተሰቦቻችን አሁን ያዝንላችሁ መረጃ ይሄንን ይመስላል። በሌላ አዳዲስ እና ሰበር መረጃዎች እስከምንገናኝ ቸር ሰንብቱ። ቪዲዮ ላይክ፣ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጋብዛለን።